ታሪካችን የሚጀምረው በ1985 ዓመተ ምህረት በአንድ ገጠራማ የአሜሪካ ግዛት ውስጥ ሲሆን ፖሊሶች ፓትሪክ የተባለን በግብርና ሥራ የሚተዳደር ሰው ጋር ሄደው በቤተሰቡ ላይ የደረሰው መጥፎ ዜና ሲነግሩት እናያለን። ፖሊሶቹም ወንድሙ የወንድሙ ሚስት እንዲሁም ትንሿ ልጃቸው እንደሞተችና በሕይወት የተረፈችውም የመጀመሪያ ልጃቸው ጄም ብቻ እንደሆነችና ሲያገኟትም እጇ ላይ ስለት ያለው የፂም መላጫ ይዛ እንደነበር ይገልጹላታል። ይህ ከሆነ ከ5 ዓመታት በኋላ ወጣቷ ጄም በሥራዋ ረጅም ዓመት የሆናቸውን ቤቶች ፎቶ የምታነሳ ፎቶግራፈር ሆና እናያለን። ቤተሰቧ ላይ ከደረሰው ክስተት በኋላ በማደጎ ተወስዳ እንዳደገችና አሁን ላይ ያን የተከሰተው ስለነበረው ነገር ትውስታ እንደሌላት እንረዳለን። አሁን ላይ ጄን አለን ከተባለ ጎልማሳ ጋር ተጋብታ አሊዝ የተባለች ልጅ ያለቻት ሲሆን በተደጋጋሚ በሚያጋጥማት የመርሳት ችግር ምክንያት ልጇን ከትምህርት ቤት ማምጣት እንዲሁም የሥራ ስብሰባዎችን መርሳት እያጋጠማት ትቸገራለች። አንድ ቀንም የፎቶግራፍ ሥራዋን እየከወነች እያለ የልጅነት ቤቷን ታገኘዋለች። ጄን ቤቷን ባታስታውስም የሆነ ነገሩ ይስባትና ደጋግማ ብዙ ፎቶ ታነሳዋለች። እናቷም በሥራ ላይ ያለች አሊስ ትንሽዬ ቁልፍ መሳይ ነገር ታገኝና ማንነቱ ከማይታይ ሰውዬ ጋር መነጋገር ትጀምራለች። ቤትም ከተመለሱ በኋላ ጄን ለከተማ አስተዳዳሪ በመደወል ስለ ቤቱ መረጃ ማጣራት ትጀምራለች። ምሽት ላይም የቤቷ በር ደውል ጮህና ስትከፍተው በሯ ስር ትንሽዬ ሳጥን ታገኝና ይዛው ገብታ ትከፍተዋለች። በውስጡም ቅድም አሊስ ያገኘችውን ቁልፍ መሳይ ነገር ታገኝና የሆነ ትውስታ ማስታወስ ትጀምራለች። ከጥቂት ቀናትም በኋላ ጄን የድሮ ቤቷን ፎቶ እያየች መብሰልሰሏን ትቀጥላለች። ይህም ነገር አሊስን ከትምህርት ቤት ማምጣት እንድትረሳ ያደርጋትና አለን ደውሎ ያስታውሳታል። ጄንም በፍጥነት መኪናውን አስነስታ እየሄደች እያለ ስልክ ይደወልላትና ስታነሳው የአንድ ህፃን ልጅ ድምፅ እንድትመለሽ ትፈልጋለች ይላታል። በዛኑ ሰዓትም መንገድ መሃል ላይ አንዲት ህፃን ትገባባትና የጄን መኪናው ይገለበጣል። ራሷን ከመሳቷ በፊት ግን እንድትመለሽ ትፈልጋለች የሚለውን ድምፅ ደጋግማ መስማቷን ትቀጥላለች። ከተወሰኑ ጊዜያት በኋላ ጄን ራሷን ብታቅም ግን ባሏና ልጇን ማስታወሳችል ትቀራለች። ዶክተሩም ለአለን አደጋው የመርሳት ችግሯን እንዳባባሰውና ነገር ግን ማስታወስ እንደምትጀምር ይገልጽላታል። አልጋ ላይ እንዳለችም ሊያም የተባለ ሳይካትሪስት ይመጣና ትውስታዋ እንዲመልስ እንደሚያግዛት ነገር ግን ትንሽ ጊዜ ሊወስድበት እንደሚችል ይነግራታል። ትንሽም ቆይቶ ጄን አንድ ድምፅ ትሰማና ከክፍሉ ስትወጣ አስፋልት መሃል ላይ የገባችባትን ሱዚ የተባለች ህፃን ትመለከታለች። ጄንም ሱዚን ለማዋራት ብትሞክርም ሱዚ ግን ሮጣ ትደበቅባታለች። ጄንም ሱዚን ተከትላት ልታወራት ስትል በመሃል አለንና አሊስ ወደ ትምህርት ቤት ከመሄዳቸው በፊት ሊሰናበቷት ስለመጡ ያቋርጧታል። አሁን ላይ ጄን ሁለቱንም ትንሽ ትንሽ ማስታወስ ትጀምራለች። ከቀናትም በኋላ ሳይካትሪስቱ ሊያም የጄን ትውስታ እንዲመለስ በማሰብ ከቤተሰቧ ጋር የተነሳችውን ፎቶግራፎች ይሰጣታል። ፎቶዎችንም እያየች እያለ በሯ እንኳኳና ስትወጣ ቤት ያገኘችው አይነት ትንሽዬ ሳጥን ታገኛለች። ስትከፍተውም ትንሽዬ አሻንጉሊትና የልጅነት ቤቷን ፎቶግራፍ ከፎቶግራፉም ጀርባ ቤተሰቦቿ የሞቱበትን ቀን ትመለከታለች። ይህም ነገር ሳታስበው እንባዋ እንዲመጣ ያደርጋታል። በቤት ውስጥም አለን የበር ደወል ይሰማና በሩን ሲከፍተው አንድ የታሸገ ፖስታ አግኝቶ ይዞት ይገባል። በመነጋታውም አለን ያገኘውን ወረቀት ለጄን ይዞላት ሄዶ ትልቅ ዜና ይነግራታል። ይኸውም ፎቶ ያነሳችው ቤት የልጅነት ቤቷ እንደሆነና አሁን ላይም ቤቱን አጎቷ ፓትሪክ እንደሚጠብቀው ይነግራታል። ጄን ግን አጎት እንዳላት ሁሉ እንደማታስታውስ ብትነግረውም አለን ግን ይህ አጋጣሚ ትውስታዋን በደንብ እንዲመልስ ሊረዳት ስለሚችል ሄዳ እንድትጎበኘው ይነግራታል። ጄን ያለፈ ሕይወቷን ለማወቅ ስለጓጓች ለአጎቷ ፓትሪክ ትደውልለታለች። ፓትሪክ እሷ መሆኗን ሲያውቅ በጣም ይገረማል። በፈለገችውም ጊዜ መጣ ቤቷን ማየት እንደምትችል ይነግራትና ይሰነባበታሉ። ከጥቂት ቀናትም በኋላ ጄን ከቤተሰቦቿ ጋር በመሆን ፓትሪክ ጋር ሲሄዱ መንገድ ላይ ሱዚን ታያትና ያየችውን ችላ ለማለት ትሞክራለች። ከደረሱም በኋላ ፓትሪክ ጄንን ወደ ማደጎ እንድትሰጥ በማድረጉ ይቅርታ ይጠይቃትና እንዲያደረገበት ምክንያት ጥሩ አባት መሆን ስለማይችል እንደነበር ይገልጽላታል። የቤቱንም ቁልፍ ከሰጣት በኋላ ቤተሰቦቿ ምን እንዳጋጠማቸው ስትጠይቀው ቤት ውስጥ ሞቶ እንደተገኘ ይነግራታል። ጄን ምንም እንኳን ባታስታውስም ስለ እርዳታው ታመሰግነውና ከቤተሰቦቿ ጋር ወደ ልጅነት ቤቷ ያመራሉ።
እዛም ደርሰው ጄን ውስጥን ጭንቀት ይሰማውና ወደ ጓሮ ሄዳ ይርጥቀበላለች። ነገር ግን በመሃል አንድ ድምጽ ሰማለች። ድምጹንም ተከትላ ስትሄድ ማሳው ውስጥ ቁልፍ የታሰረበት ቀይ ፊኛና የእንኳን ደህና መጣሽ ወረቀት ታገኛለች። አለንና አሊስም ቤቱን እየጎበኙ ይያሉ የጄንን መኝታ ቤት ክፍል እንዲሁም የታናሽ ክፍሉን ያገኛሉ። ቁልፉንም ያገኙና እህቷ ክፍል ገብተው ትንሽዬ ሙዚቃ የምትጫወት ሳጥን ታገኛለች። ነገር ግን ቁልፉ ስላልነበራት መክፈት ሳትችል ትቀራለች። ቁልፉንም ረስተው ይወጡና የሱሲ ክፍል በራሱ ይቆለፍባቸዋል። ጄንና ቤተሰቦቿ በአቅራቢያ ወደሚገኘው ከተማ ሄደው የጥንት ዕቃ መሸጫ ሱቅ ውስጥ ይገባሉ። እዛም አንዲት ሴት በ1985 የታመመ ጋዜጣ ትሰጣትና ስትመለከተው በወቅቱ ስለ ቤተሰቧ መሞት እንዲሁም በሞታቸው ራሷ ጄን ተጠርጣሪ ልትሆን እንደምትችል የሚገልጽ ጽሑፍ እንደሰፈረበት ትመለከታለች። ከሰዓትም ሊያም ይደውልላትና ትውስታዋ እንዲመለስ ለማገዝ ወደ ቀድሞ አካባቢ መመለሷን እንደሚያደንቅ ይገልጽላታል። ጄንም ዛሬ ቀጠሮ እንዳላቸው ብትነግረውም እርሱ ግን ቢሮ እንደሆነና ስራ እንደበዛበት ይነግራታል። ነገር ግን ራሱ ሊያምን ከቅርብ ርቀት ላይ ቆሞ ታየውና ስልኩን ዘግታ ወደሱ ብትሄድም ግን የገባበት ይጠፋባታል። ለረጅም ደቂቃም አካባቢው ላይ ከፈለገችው በኋላ ስታጣው ተስፋ ቆርጣ ወደ መኪናው ትመለሳለች። መኪናው ውስጥም ሌላ ትንሽዬ ሳጥን ታገኝና ስትከፍተው ውስጡ ጄን ልጅ እያለች ከቤተሰቦቿ ጋር የተነሳችውን ፎቶ ታገኛለች። በፎቶው ላይ የእናቷ ፊት ደብዝዞ የማይታይ ሲሆን ታናሽ እህቷ ደግሞ ሱዚ እንደሆነች በምስሉ ትረዳለች። ቤትም መታ ተኝታ እያለ ልጇ አሊስ ትመጣና ድምጽ አታሰሚ ይሰሙሻል ብላ ትነግራታለች። ነገሩ ግራ የገባት ጄንም ከአሊሰን ጋር ተያይዘው የሱዚ ክፍል ጋር ሲሄዱ የጄን እናት ለሱዚ ሙዚቃ መጫወት የሚችል ሳጥን በስጦታ ስትሰጣት እናያለን። ለጄንም የሚታዩት ቤት ውስጥ መንፈሳቸው ስለቀረ እንደሆነ ይገባናል። በድንገትም ልጇ አሊሰን ካጠገቧ ትሰወረባትና ወደ ሱዚ ክፍል ስትዞር ሱዚና እናቷ ወደ እሷ ዞረው ሱዚን መዶሻ ይዛ ታያታለች። ሁኔታው የሚያስፈራት ጄን ወደ ክፍሏ ስትመለስ ክፍሏ ውስጥ ራሷን ልጅ እያለች ትመለከታለች። በእጇ ላይም ስለት ያለው ጺም መላጫ ይዛ ትመለከትና ባሏ ጋር በፍጥነት በመሄድ ከእንቅልፉ ለማንቃት መጣር ትጀምራለች። ነገር ግን ጥልቅ እንቅልፍ ውስጥ ስለነበር ከእንቅልፉ ሳይነቃ ይቀራል። በዛን ሰዓትም እህቷ ሱዚ ካልጋው ስር ተንፏቃ በመውጣት ልታገኛቸው ስለመጣች ደስ እንዳላት ትነግራታለች። ፍርሃት የወረራትም ጄንም ቁምሳጥኑ ስለመደበቅ ብትሞክርም እዛም ውስጥ ሱዚ ታገኛታለች። ጄንም በድንጋጤ የሱዚን አንገት ትይዝና መሬት ላይ ትጥላታለች። በዚህም ጊዜ ራሷን በደንብ ስታውቅ ያለችው የልጇ አሊሰን ክፍል ውስጥ ሲሆን ያነቀችውም የልጇን አንገት እንደሆነ ትረዳለች። እንዳጋጣሚ ሆኖ ግን አሊሰን ጉዳት ስላልደረሰባት ጄንን በድንጋጤ ወደ ክፍሏ ትመለስና ክፍሏ አንድ ትንሽዬ ቁልፍ መሳይ ነገር ተቀምጦ ታያለች። በቀጣይም ቀን ጄን ስለ ቤተሰቦቿ መልስ ፍለጋ አጎቷ ፓትሪክ ጋር ትሄዳለች። አጎቷም አባቷ መጠጥ የሚወድና ትንሽ ንዴት ያለበት ሰው እንደነበር፣ ነገር ግን ጠንካራ ሰራተኛና ቤተሰቡ ላይ ጉዳት አድርሶ የማያውቅ ሰው እንደነበር ይተርክላታል። ስለ ቤተሰቧም አሟሟት ልታቅ የምትችለው እሷ ራሷ ብቻ እንደሆነችም ይገልጽላታል። ጠዋትም ላይ አለን አሊሰንን ይዞ ወደ ሐይቅ ዳርቻው እንደሚሄድ ይነግራታል። ጄንም ቤቱ ምንም ደስ እያላት እንዳልሆነና ሲመለሰው ወደ ቀድሞ ቤታቸው እንደሚሄዱ ትነግረዋለች። ባለቤቷና ልጇም እንደወጡ ጄን ወደ ሱዚ ክፍል ትሄድና ከፊኛው ላይ ባገኘችው ቁልፍ ክፍሉን ትከፍተዋለች። ክፍሉን እያየች እያለ በመስኮት በኩል ሱዚ ወደ እንስሳ ጋጣ ሮጣ ስትገባ ታያታለች። ከክፍሉም ወጣ ጋጣው ስትገባ ልጅ እያሉ ይጫወቱበት የነበረው በአንሶላ የተጋረደ ትንሽዬ ክፍል ታገኛለች። ውስጡም ላይ የሱዚ የአስም መድኃኒት፣ በእጅ የምትያዝ ጩቤና ሌላ ትንሽዬ ቁልፍ ተቀምጦ ታገኛለች። ቁልፉንም እንደወሰደች ሱዚ ትመጣና ጭራቁ እየመጣ ስለሆነ እንደበቅ ትላትና አንሶላው ውስጥ ይገባሉ። ጄንም ካንሶላ ወጥታ ለመሄድ ስትሞክር ራሷን ማሳው መሃል ታገኝና ዙሪያዋን ስትቃኝ እግሯ ስር የተከፈተ ሳጥን በውስጡ የጺም መላጫ ታገኛለች። አሊሰንና አለንም ወደ ቤት ሲመለሱ አሊስ የሆነ ህልም እንዳየችና በህልሙ አንዲት ሴት ጄን ጉዳት ልታደርስባት እንደምትችል እንደነገረች ታወራላታለች። አሊሰን ግን እናቷ ይህን እንደማታደርግና ጉዳት ሊያደርስባቸው የሚችለው ጭራቁ ብቻ እንደሆነ ትነግረዋለች። ከጥቂት ሰዓታትም በኋላ ቤተሰቡ ወደ ቀድሞ ቤታቸው ለመመለስ እቃቸውን እያዘገጃጁ እያለ ሊያም ከርቀት ሆኖ ሲመለከታቸው እናያለን። አሊስም ያገኘችውን ፎቶግራፍ እየተመለከተች እያለ ልጇ አሊስ ወደ ጋጣው ስትሮጥ ተሰማትና እሷን ለማምጣት ስትሄድ ሱዚን ታገኛታለች። ሱዚም እንድትሄድ እንደማትፈቅድላት እየነገረቻት እያለ ልጇ አሊስ ከኋሏ ትመጣለች። ጄንም በምታየው ነገር ግራ ተጋብታ ልጇን አሊሰንን አንገቷ አካባቢ ይዛ ስታዋራት አለን ይደርስና ሆን ብላ ያደረገችው ስለመሰለው ጄን ላይ መጮህ ይጀምራል። ደጅ ላይም ሲወጡ
የመኪናቸው ጎማ በጮቤ ተወክቶ ተንፈሶ ያገኙታል። በዚህ መሃል አሊስ ተጮህና ሮጣ ወደ እሷ ሲሄዱ ጭራቁን እንዳሳደዳት ተነግራቸውና በድንጋጤ ያስም በሽታዋ ተነስቶባት መተንፈስ መቸገር ትጀምራለች። ጄንም አያቷ ሱዚ ተመሳሳይ ችግር እንደነበረባት ታስታውሳለች። አለንም ሱዚን ካቀፋ በኋላ ወደ ውጪ ለመውጣት ሲሞክሩ በሩን ከውጪ ስለተቆለፈበት አልከፈት ይለዋል። በዚህም ሰዓት ጄን የቤተሰቦቿ መንፈስ እሷ እንድትቆይ እንደፈለጉ ይገባትና ወደ ኋላ መመለስ ስትጀምር በሩ ይከፈትና አለንም አሊስን ይዞ ወደ ሆስፒታል ይሄዳል። ጄንም ለጥያቄዎቿ መልስ እየፈለገች እያለ ድብብቆሽ እንዲጫወቱ የሚጠይቁ ወረቀት ታገኝና ጥያቄውን እንደተቀበለች ሱዚ እየሮጠች ወደ ክፍሏ ስትሄድ ትላታለች። ክፍሉም ውስጥ ሙዚቃ የምታጫወት ሳጥን ታገኝና ጋጣ ውስጥ ባገኘችው ቁልፍ ስትከፍተው ውስጡ ፎቶግራፍ ታገኛለች። በፎቶውም ሳይካትሪስቱ ሊያም አባቷ እንደሆነ ትረዳለች። ይህም ነገር ጭራሽ ግራ ጋብቷት እያለ ሱዚ ትመጣና ጭራቁ እየመጣ ስለሆነ አልጋ ስር ተደበቂ ብላ ትነግራታለች። እንደተደበቀችም አጎቷ ፓትሪክ ወደ ክፍሉ መጥቶ ሱዚ ጋር ሲቀመጥ ታየዋለች። ጄንም ከክፍሉ ወጥታ ለመሄድ ስትሞክር በሩ ላይ አባቷ ሊያም ያገኛትና የዛን ዕለት ምሽት ምን እንደተፈጠረ ለማወቅ ከፈለገች መቆየት እንዳለባት ይነግራታል። እስካሁን ድረስ ጭራቁ እየተባለ ሲገለጽ የነበረው ፓትሪክ እንደሆነና ምክንያቱም ደግሞ ወንድሙና ሚስቱ በማይኖርበት ጊዜ እየመጣ ሱዚን ይደፍራት ስለነበረ እንደሆነ እንረዳለን። ቤተሰቦች የሞቱበት ምሽትም ጄን የሆነውን ነገር ሁሉ አልጋ ስር ሆና ስትመለከትም እናያለን። የዛን ዕለት ምሽት ቤተሰቦቿ ከሄዱበት በጊዜ ይመለሱና እንደገቡ ሊያም ደክሞት ሶፋ ላይ ሲተኛ ሚስቱ ግን ጩኸት ስለሰማች መዶሻ ይዛ ወደ ሱዚ ክፍል ትሄዳለች። ፓትሪክም እንዳያት ጥቃት ሳትደርስበት በፊት በፍጥነት በያዘችው መዶሻ ገሎ መሬት ላይ ይጥላታል። ጄንም ይህን አይታ ሮጣ ስታመልጥ ሱዚ ደግሞ ባየችው ነገር ተደናግጣ አስሞ ይነሳባታል። ሊያምም ከተኛበት ጫጫታ የቀሰቀሰውና ሱዚ ክፍል ይሄዳል። ጄንም መታጠቢያ ቤት ሄዳ ጺም መላጫ ካነሳች በኋላ ፓትሪክ ሲጠጋት በጺም መላጫው ተቆርጦና ለማምለስ ስትሞክር ደረጃው ላይ ከአባቷ ጋር ትጋጭና ሁለቱም ተንከባለው ክፉ አወዳደቅ ይወድቃሉ። በዚህም አደጋ አባቷ ህይወቱ ሲያልፍ ጄን ደግሞ ጭንቅላቷ በኃይል ይጎዳል። ነገሮችን የምትረሳውም በዚህ ምክንያት እንደሆነ እንረዳለን። የወንድሙንም መሞት ያየው ፓትሪክም ወደ ሱዚ ሲመለስ እሷን በአስሙ ምክንያት ሞታ ይመለከታታል። ችግር ውስጥ ሊገባ እንደሚችልም ስለተረዳም መዶሻውን በሊያም እጅ ካስያዘው በኋላ እሱ በፍጥነት ከአካባቢ ይሰወራል። ጄንም ራሷን ከሳተችበት ትነቃና አባቷ ሞቶ ስታየው በፍርሃት አንድ ጥግ ጋር ጺም መላጫውን እንደያዘች ትቀመጣለች። ከትውስታውም ከተመለሰች በኋላ ሊያም እነዚህን ነገሮችን ማየት እንደነበረባትና የእነሱንም መንፈስ ነፃ ማውጣት እንዳለባት ይነግራታል። ጄንም እያለቀሰች ስለሆነው ነገር ሁሉ እንደምታዝን እየነገረችው እያለ አለን ስለተመለሰ ሊያም ይሰወራል። አለንም አሊስ ደህና እንደሆነችና ፓትሪክ ጋር አስቀምጧት እንደመጣ ሲነግራት ጄን ምን ሊፈጠር እንደሚችል ስለገመተች በፍጥነት ፓትሪክ ጋር ያመራሉ። በቤትም ፓትሪክ አሊሰንን አግባብ ባልሆነ መልኩ ማዋራት ይጀምራል። ቀጥሎም አንድ ጨዋታ እንደሚያሳያትና ያሳያትንም ነገር ለማንም ነገር መናገር እንደሌለባት ይገልጽላታል። በመሃልም አለንና ጄን ሲመጡ ስለሰማቸው አሊሰን መሳሪያውን ይዞ ወደ በረት ይሄዳል። አለንም ሊያናግረው ሲሞክር መሳሪያውን አንስቶ አለን ላይ መተኮስ ቢጀምርም አለን ግን ይደበቅና ጉዳት ሳይደርስበት ይቀራል። በዚህም ሰዓት ጄን ከኋላው በመምጣት በአካፋ ጭንቅላቱን ትመታውና ራሱን ስቶ መሬት ላይ ይወድቃል። ራሱን ሲያውቅ እጁ ታስሮ ሱዚ ክፍል መሆኑን ይረዳል። የቤተሰቧ መንፈስ በቀላቸውን እንዲበቀሉ በማሰብ በሩን ትቆልፍበትና ጥላው ትሄዳለች። ቤተሰቧ መቃብር ጋር ሄዳ አንድ ላይ የተነሱትን ፎቶ ካስቀመጠች በኋላ ከባሏና ልጇ ጋር ወደ ቀድሞ ቤቷ ትመለሳለች። በቤት ውስጥም ፓትሪክም በከፍተኛ ስቃይ ውስጥ ሆኖ ሲጮህ እየሰማ ነው። ታሪካችን ያልቃል።